የኢሬቻን በዓል ለማክበር በሚሊዮን የሚቆጠሩ የህብረተሰብ ክፍሎች ከተለያዩ የሀገሪቱ አካባቢዎች በመምጣት በአንድ ቦታ ይሰባሰባሉ። የኦሮሚያ ጤና ቢሮም በዚህ ወቅት ሊባባስ የሚችለውን የኮቪድ-19 ስርጭት ለመከላከል የሚያስችል የውይይት መድረክ አካሂዷል። የቢሮው ኃላፊ ዶክተር መንግስቱ በቀለ ኮቪድ-19ን ጨምሮ በኢሬቻ በዓል አከባበር ወቅት ሊገጥመው የሚችሉ አደጋዎችን ለመከላከል የሚያስችሉ የቅድመ ዝግጅት ተግባራት መከናወናቸውን ገልጸዋል። እንደ ሙያ መደረግ ያለባቸውን ነገሮች በሙሉ ለማድረግ ዝግጁ ነን። በዝግጅት ደረጃ ቀድመን የጀመርነው አምቡላንሶች አሉ። ቀይ መስቀል ከኛ ጋር ነው። የከተማው የእሳትና ድንገተኛ አደጋ ከኛ ጋር ነው። በጣም ብዙ ባለሙያዎችን አንቀሳቅሰናል። ከዋዜማው ጀምሮ በቦታው ላይ በመገኘት አገልግሎት ይሰጣሉ። በአደባባዩ ብቻ ወይም በሆራዎቹ ብቻ ሳይሆን በክፍለ ከተማዎችም ጭምር እንዲህ አይነት አገልግሎቶች ይኖራሉ። ህዝብ ሲሰበሰብ ሁሉ ጊዜ የህብረተሰብ አደጋዎች አሉ። ስለዚህ እነዛንም ታሳቢ ባደረገ መልኩ በየቦታው የድንገተኛ ምላሽ ሰጪ ቡድኖች አቋቁመናል። ህብረተሰቡ ለመተግበር ቀላል የሆኑትን የኮቪድ-19 የመከላከያ መንገዶች በአግባቡ በመተግበር ራሱን ከቫይረሱ ሊጠብቅ ይገባል ያሉት የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ለኢሬቻ በዓል አከባበር ወደ ከተማዋ የሚመጡ የኮቪድ-19 ምርመራና ክትባት ማግኘት የሚፈልጉ እንግዶች በአቅራቢያቸው በሚገኝ የጤና ተቋም አገልግሎቱን ማግኘት እንደሚችሉ ተናግረዋል። በዓሉን ሊታደም የሚመጣው ወንድሞቻችንና እህቶቻችን ምርመራ እንኳን ቢፈልጉ የትኛውም የጤና ተቋም ምርመራ እንደምናደርግላቸው ኮቪድ በሽታ ይዘንባቸው እንዳንሄድ ለቤተሰቦቻችን መጠንቀቅ ያስፈልጋል። ስለዚህ በሚገቡም ጊዜ ክትባቱን መከተብ እንዳለባቸው መልእክት ይዘው እንዲሄዱልንና ፍላጎት ያላቸውም እዚሁ መከተብ እንዲችሉ በእኛ በኩል ሁሉም የጤና ተቋማት ዝግጁ መሆናቸውን በዚህ አጋጣሚ ልገልጽላቸው እወዳለሁ። በዋጋ የማይተመነውን የሰው ልጅ ህይወት ከሞት ለመታደግ እጅግ በርካታ ህዝብ በሚታደምበት የኢሬቻ በዓል ልዩ ልዩ አገልግሎቶችን የሚሰጡ ተቋማትም ሆኑ ግለሰቦች ጥንቃቄ በተሞላበት መንገድ እንዲከውኑ የጠየቁት ደግሞ የጤና ሚኒስቴር ዴኤታ ዶክተር ደረጀ ድጉማ ናቸው። ይህን በዓል ላይ ለመታደም ከተለያዩ ቦታ ስትመጡ መንገድ ላይ ሆቴል መግባት ይኖራል፣ ምግብ መብላት ይኖራል፣ እንዲሁም ደግሞ ውሃ ትጠቀማላችሁ። ንክኪዎች ኖር ስለሚችሉ እያንዳንዳችሁ በጥንቃቄ ነገሮችን መያዝ አስፈላጊ ነው የሚሆነው። በምታድሩበትም ቦታ ሆቴሎች ውስጥ ጥንቃቄ ማድረግ ጥሩ ነው የሚሆነው። በተለይ ደግሞ ይህን አገልግሎት የምታቀርቡ ድርጅቶችም በዚሁ አጋጣሚ ንጽህና በተጠበቀ መንገድ ማቅረብ አስፈላጊ ነው የሚሆነው። ለኮቪዱን ብቻም ሳይሆን ሌሎችም ተላላፊ የሆኑ በሽታዎች እንደነ ኮሌራ እየተከሰቱ ስለሆነ በሀገራችን ሁሉም አገልግሎት አቅራቢ ድርጅቶች በንጽህና ነገሮችን እንድታቀርቡ ለህብረተሰባቸው በዚሁ ጥሬን ማስተላለፍ እፈልጋለሁ። በኦሮሞ ህዝብ ዘንድ በጉጉት የሚጠበቀውን የኢሬቻን በዓል ማክበር የሚቻለው በህይወት መቆየት ሲቻል ነው ያሉት አባ ገዳዎች፣ ህብረተሰቡ በዓሉን ሲያከብር ራሱን ከኮቪድ-19 እየተከላከለ ሊሆን ይገባል ሲሉ መልእክት አስተላልፈዋል። ኢሬቻን አክብሮ በሚቀጥለው አመት የሚደርሶ ጤና ሲኖር ነው። ህዝቡ ጤንነቱን መጠበቅ አለበት። ከትንሽ እስከ ትልቅ የጤና ባለሙያ የሚያስተላልፈውን ምክሮች በደንብ መተግበር አለበት። አባገዳ የሚያስተላልፈው፣ የሃይማኖት መሪዎች የሚያስተላልፈውን ከዚህ ቅጽበታዊ በሽታዎች ራሳችንን መጠበቅ አለብን። የኢሬቻ በዓል የፊታችን መስከረም 22 በአዲስ አበባ ሆራ ፊንፊኔና መስከረም 23 በቢሾፍቱ ሆራ አርሰዲ በድምቀት እንደሚከበር ይጠበቃል።